በስድስተኛው ሀገራዊ ምርጫ የውጭ ሀገራት ታዛቢዎች መኖራቸው ለታማኝነቱ አስተዋጽኦ ያለው በመሆኑ የሀገር ሉዓላዊነትን አክብረው እንዲሰሩ የብሔራዊ ምርጫ ቦርድ ክትትል ማድረግ እንዳለበት በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አሳስቧል። ምርጫው በሰላም እንዲካሄድ ትኩረት ሰጥቶ እየሰራ መሆኑንም የምክር ቤቱ ሰብሳቢ አቶ ተስፋውን አለምነህ ገልጸዋል። ትዝታ መኮንን ዝርዝር አጠናቅራለች። የዲሞክራሲ ምህዳሩን ለማስፋትና በምርጫ ሂደት ለሚፈጠሩ ችግሮች መፍትሄ ለመስጠት በአማራ ክልል የሚንቀሳቀሱ 10 የፖለቲካ ፓርቲዎች ገዥውን ፓርቲ ጨምሮ የጋራ ምክር ቤት መስርተው እየተንቀሳቀሱ ይገኛሉ። በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት መጪው ሀገራዊ ምርጫ ለማከናወን የውጭ ሀገራት ታዛቢዎች መኖራቸው ለምርጫው ታማኝነት አስተዋጽኦ ቢኖረውም የብሔራዊ ምርጫ ቦርድን አሰራር የሚጥሱ ከሆነና የሀገር ሉዓላዊነትን የሚዳፈር ከሆነ ቦርዱ ባስቀመጠው አሰራር መሰረት ምርጫው መካሄድ እንዳለበት በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋውን አለምነህ ይናገራሉ። ምንም ይሁን ምን ምርጫው መደረግ መቻል አለበት የሚል የጋራ ምክር ቤቱን አቋም ነው እየነገርኩሽ ያለሁት። እሱ መደረግ መቻል አለበት። ዓለም አቀፍ ታዛቢዎች ቢኖሩ መልካም ነው፣ ምንም ጥያቄ የለውም። ነገር ግን ዓለም አቀፍ ታዛቢዎች እንደ ቅድመ ሁኔታ ያስቀመጡት የሀገርን አንድነትና የሀገር ሉዓላዊነት ጥያቄ ውስጥ የሚያስገባ ከሆነ ከመኖራቸው አለመኖራቸው ይሻላል የሚል ሀሳብ ተነስቶ ይህም የምክር ቤቱ የጋራ አቋም ሆኖ ነው የቆየው። በተለያየ መንገድ ግን እንደገለጽ ነው መኖራቸው ቢኖሩ መልካም ነው የሚል አቋም ይዘናል። ስድስተኛው ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅና በሂደቱም ለሚፈጠሩ ችግሮች ቀድሞ ለመከላከል ሁሉም የፖለቲካ ፓርቲዎች በጋራ እየሰሩ መሆኑን የጋራ ምክር ቤቱ ሰብሳቢ ገልጸዋል። ምክር ቤቱ እንግዲህ ብዙ ፓርቲዎች ነው የሚሳተፉበት። ምንም ይሁን ምን የትኛውንም ችግር ተቋቁመንም ቢሆን ምርጫውን በሰላማዊ መንገድ ማስኬድ አለብን የሚል አቋም ይዟል። በዚህም ሁሉም ፓርቲዎች እየተንቀሳቀሱ ነው። እንደሚታወቀው ምርጫውን ሰላማዊና ዲሞክራሲያዊ እንዲሆን በተለያዩ ፓርቲዎች የምክር ቤቱ አባላት ፓርቲዎች በርካታ ችግሮችን አንስተዋል። እነኚህ ችግሮች በጊዜ መታረም መቻል እንዳለባቸው አቅጣጫ ተቀምጧል። የምክር ቤቱ አባል ገዥውን ፓርቲ ጨምሮ ስላለ የገዥው ፓርቲ ደግሞ ያው ድርብርብ ኃላፊነት አለበት። ይህንን ኃላፊነት እንዲወጣ የምክር ቤቱ አባል የሆኑ ፓርቲዎች አጥብቀው የገዥውን ፓርቲ ጠይቀዋል። የፖለቲካ ፓርቲዎች እንደ ግል በምርጫ የማሸነፍ ፍላጎት ቢኖርም የሀገርን ሉዓላዊነትና የሕዝብን ሰላምና ደህንነት በጠበቀ መልኩ ሰላማዊ የፖለቲካ ትግል በማድረግ ለምርጫው ሰላማዊነት በጋራ መስራት እንደሚገባ የምክር ቤቱ ሰብሳቢ አሳስበዋል። ወደፊትም ችግሮች ቢፈቱ እነኚህን ችግሮች ለመቅረፍ ከፍተኛ ጥረት ያደርጋል። ነገር ግን በአንድም ይሁን በሌላ መንገድ ሀገር እንደ ሀገር የምትቀጥለው የዜጎች ሰላምና ደህንነት ሲጠበቅ ነው። ምርጫው ሌላ ጦስ ይዞ እንዳይመጣ ምርጫው ሌላ ስጋት እንዳይሆን በሚቻለው መጠን በዚህ ምርጫ የምንወዳደር ፓርቲዎች የጋራ ምክር ቤት የመሰረት ነው ማለት የጋራ ምክር ቤት የመሰረቱ ያልመሰረቱም ቢሆን ተገቢውን የሆነ ጥንቃቄ አድርገን ህዝብን ማስቀደም እንዳለብን በጋራ ምክር ቤቱ ስም መልእክቴን ማስተላለፍ እፈልጋለሁ። በአማራ ክልል የሚንቀሳቀሱ ፖለቲካ ፓርቲዎች የጋራ ምክር ቤት ገዥውን ፓርቲ ጨምሮ 10 ሲሆኑ እነሱም ኢዜማ፣ የአማራ ብልጽግና፣ እናት ፓርቲ፣ አብን፣ አዲሃን፣ ኢሃፓ፣ የኢትዮጵያ ዲሞክራሲያዊ ህብረት፣ ህብር፣ ነጻነትና እኩልነት፣ መኢአድ ናቸው።